ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬ የዚህን የአራት ማዕዘን ሆኖ በየዙሩ አበባ ያለበት የዳንቴል ስራ ይዤላችሁ ነው የመጣሁት። በትንሿን የሰራሁት እያሳደግኩት እሄዳለሁኝ። እንደምታዩት በአንድ አበባ ነው የሚጀምረው። እዚህ ጋር ሲገዛ ሁለት ሶስት እያለ አራት እያደገ የሚሄድ ስራ ነው። እንደምትወዱት ተስፋ አደርጋለሁኝ። መልካም ቆይታ። እሺ፣ ልክ እንደ ሁል ጊዜው ትንሽ ወፈር ባለ ክር ነው የማሳያችሁ፣ ጎላ ብሎ እንዲታያችሁ። ቀጠን ባለ ክር ግን ቢሰራ ለጠረጴዛ እንደዚህ ሶፋ ላይ በሶስት ማዕዘን ብናደርገው የሚያምር ነው። ያው ለትሪ መሸፈኛ አራት ማዕዘን ዳንቴል ለተለያየ ነገር ልናውለው እንችላለን። በፈለጋችሁት የክር አይነትና ምርጫ ልትሰሩት ትችላላችሁ። ሸምቀቆ በመስራት እንጀምራለን። እንደዚህ አሁን እናዞርና አጠር ያለችዋን ወደዚህኛው ላይ ወስደን በኋላ ላይ እንደዚህ ጎትተን እንድናጠቀው ትረዳናለች። እችኛዋ በክቡ ኪሮሳችንን አሳልፈን ሶስት ሰንሰል እንሰራለን። ከዛ ሁለት ድርብ ክሮሼ፣ አንድ ሁለት ሶስት ሰንሰል ከሰራ ነው ጋር ሶስት ድርብ ክሮሼ ይመጣልናል። ሶስት ሰንሰል፣ አንድ ሁለት ሶስት፣ ሶስት ድርብ ክሮሼ፣ አንድ ሁለት ሶስት። ከዛ ሶስት ሰንሰል፣ አንድ ሁለት ሶስት፣ ሁለት ጊዜ ተጨማሪ ሶስት ድርብ ክሮሼ ከሰንሰል ጋር ሰርተን በድጋሚ እንገናኛለን። ሁለቱን ተጨማሪ ሶስት ድርብ ክሮሼ፣ ሶስት ሰንሰል፣ ሶስት ድርብ ክሮሼ፣ ሶስት ሰንሰል ስንሰራ እንደዚህ እንደ አራት ማዕዘን ቅርጽ ይመጣልናል። ሶስት ሰንሰል የመጨረሻውን ከሰራን በኋላ የመጀመሪያ ስንጀምር የነበረን ሰንሰል ላይ አንድ ሁለት ሶስት ቆጥረን ሰንሰሉ ላይ ማለት ነው በጥልፍ እንደዚህ እናገናኘዋለን። ከዛ ተጨማሪ በጥልፍ እንደዚህ እያለን ሶስት ሰንሰል ያለበት ድረስ እንሰራለን። ሁለት ሶስተኛው ሰንሰሉ ጋር ይመጣልናል። እንደዚህ ከሰራን በኋላ ሶስት ሰንሰል አንድ ሁለት ሶስት፣ ከዛ ሁለት ድርብ ክሮሼ አንድ ሁለት፣ እዛው ላይ ሶስት ሰንሰል አንድ ሁለት ሶስት ሰንሰል ሰርተን እዛው ቦታ ላይ ሶስት ድርብ ክሮሼ እንሰራለን። ሁለት ሶስት፣ ከዛ ሁለት ሰንሰል አንድ ሁለት። በየማዕዘኑ እንደ ማዕዘን ነው የሚመጣል። እነዚህ ሶስት ድርብ ክሮሼ፣ ሶስት ሰንሰል፣ ሶስት ድርብ ክሮሼ ተመሳሳይ ቦታ ላይ እንሰራና አንድ ሁለት ሶስት አንድ ሁለት ሶስት፣ ከዛ ሁለት ሰንሰል ሶስት ድርብ ክሮሼ ከሶስት ሰንሰል ጋር ተጨማሪ ሁለቱ ቦታ ላይ ሰርተን በድጋሚ እንገናኛለን። እንደዚህ አራት ማዕዘን ዳንቴል ይመጣላቸዋል።
የመጨረሻ ሁለት ሰንሰል ከሰራን በኋላ አንድ ሁለት ሶስት ቆጥረን ስንጀምር የነበረን ሰንሰል ቦታ ላይ እንደዚህ በጥልፍ አገናኝተን እዚህ ድረስ መጀመሪያ እንደጀመር ነው እንሂድና ሁለት እዚህ ሰንሰል ጋር ስንደርስ ሰንሰል እንሰራለን። አንድ ሁለት ሶስት፣ ይሄ ምን ጊዜ ማዕዘን ነው። እዚህ ጋር ስንደርስ ሶስት ሰንሰል ሁለት ድርብ ክሮሼ ከዛ ሶስት ሰንሰል አንድ ሁለት ሶስት፣ ሶስት ድርብ ክሮሼ ተመሳሳይ ቦታ ላይ አንድ ሁለት ሶስት፣ ከዛ ሁለት ሰንሰል አንድ ሁለት። እዚህ የመጀመሪያው በዚህኛው ጋር ስንቀጥር የመጨረሻው ላይ በዚህኛው የመጀመሪያ ያለችበት ድርብ ክሮሼ ከላዩ ላይ አንድ ድርብ ክሮሼ እንሰራለን። እንደዚህ ሁለት ሰንሰል እዚችኛዋ ጋር ድርብ ክሮሼ ሁለት ሰንሰል፣ ከዛ ማዕዘን እንሰራለን። አንድ ሁለት ሶስት፣ ሶስት ሰንሰል ሶስት ተጨማሪ ሶስት ድርብ ክሮሼ ሶስት፣ ሁለት ሰንሰል ተመሳሳይ ልክ እንደዚህ ሶስቱ ማዕዘን ላይ ሰርተን በድጋሚ እንገናኛለን። ዙሩን ስትጨርሱ እንደዚህ ይመጣላችኋል። ከዛ ሁለት ሰንሰል ዙራችንን ልክ ከታች እየሰራን እንደመጣ ነው በጥልፍ እናገናኝና ድጋሚ በየአንዳንዱ ድርብ ክሮሼ ከላይ ባለው ሹሩባ በሚመስለው ቦታ ላይ ሰንሰሉ ድረስ በጥልፍ እናገናኛለን። ሁለት ሶስት ሰንሰል እዛ ቦታ ላይ ማዕዘናችን ላይ ሁለት ድርብ ክሮሼ ሶስት ሰንሰል እዛው ላይ ሶስት ድርብ ክሮሼ ሁለት ሶስት፣ ከዛ ሁለት ሰንሰል አንድ ሁለት፣ እዚህ የመጀመሪያው ላይ እዚኛው ጋር ሳይሆን እዚህ የመጨረሻው ላይ ሄደን አንድ ድርብ ክሮሼ እንሰራና አንድ ሰንሰል አድርገን እዚህ ጋር እንደምታዩት የመጀመሪያውን አበባ እንሰራለን። ትንሽ ክራችንን እንደዚህ ረዘም እናደርግና ሶስት ጊዜ እዚህ ቦታ ላይ እናሳልፋለን። አንድ ሁለት ሶስት። ክራችሁ ቀጭን ከሆነ አራት ወይንም አምስት እያደረጋችሁ ልትሰሩት ትችላላችሁ። ይህንኑ እንደዚሁ እንዳለ ቀጥሎ እዚኛው ከሄደን አንድ ሁለት ሶስት እንደዚህ ኪሮሻችን ላይ እንጠብቀዋለን። ከዛ ሶስተኛው ላይም ተመሳሳይ ሶስት ጊዜ ግማሽ ድርብ ክሮሼ ያላለቀለት አንድ ሁለት ሶስት እንደዚህ ኪሮሻችን ላይ ይመጣልናል። ከዛ ሁሉንም አንዴ እንደዚህ ጠልፈን እናሳልፍና ድጋሚ ከላይ እንጠልፍና ጥብቅ እንደዚህ እናደርገዋለን። ከዛ አንድ ሰንሰል እንሰራና ተመሳሳይ አንድ እዚህ ጋር እንሰራለን። አንድ ሁለት ሶስት
ከዛ እችኛዋን እዚሁ ጋር እንደዚህ በአንድ ሰንሰል እንጠልፍና ጥብቅ እንድትል እናደርጋለን። ከዛ እዚህ ጋር አንድ ድርብ ክሮሼት ሁለት ሰንሰል አንድ ሁለት ማዕዘናችንን እንሰራለን። ሁለት ሶስት ሶስት ሰንሰል ማዕዘናችንን ሶስት ድርብ ክሮሼት ከሰራን በኋላ ልክ እንደዚህ ተመሳሳይ በእነዚህ ቦታዎች ላይ በሶስቱ ላይ ሰርተን በድጋሚ እንገናኛለን። ምስሩን ስትጨርሱ እንደዚህ ነው የሚመጣላችሁ። አራት አራት እንደ አበባ ሆኖ ያላለቀም ከላይ ድጋሚ ስር ስንሄድ እንደዚህ እንደምታዩት ትንሽዬ ቆንጅዬ አበባ ይሰጠናል። የመጨረሻውን ልክ እንደ ከታች እንደመጣ ነው በጥልፍ ሁለት ሰንሰላችንን ከሰራን በኋላ በጥልፍ አገናኝተን ማዕዘናችንን እንሰራለን። ሶስት ሰንሰል አንድ ሁለት ሶስት ሁለት ድርብ ክሮሼ ሶስት ሰንሰል አንድ ሁለት ሶስት እዛው ላይ ሶስት ድርብ ክሮሼ አንድ ሁለት ሶስት ከዛ ሁለት ሰንሰል አንድ ሁለት እዚኛው ላይ አንድ ድርብ ክሮሼ ሁለት ሰንሰል አንድ ሁለት እዚህ የመጀመሪያዋ ላይ አንድ ድርብ ክሮሼ ሁለት ሰንሰል አንድ ሁለት ከዛ እዚኛው ላይ ሶስት ጊዜ ግማሽ ድርብ ክሮሼ አንድ ሁለት ሶስት ሙሉውን አንድ ላይ እንወስድና እንደዚህ እናሳልፋለን። አንድ ሁለት ሰንሰል ከሰራን በኋላ እዛው ላይ ተጨማሪ ሌላ ሶስት ጊዜ ግማሽ ድርብ ክሮሼ ያላለቀለት በዚህ ሶስት እንሰራና ሁሉንም አንድ ላይ አሳልፈን እንደዚህ ይመጣልናል። ሁለት ሰንሰል አንድ ሰራ ነው አለ ሁለት ሲጋ ማዕዘን ድርብ ክሮሼት እንሰራለን። እንደምታዩት እንደዚህ እንደ አበባ ይመጣልናል። ድርብ ክሮሼት ሁለት ሰንሰል ድርብ ክሮሼ ሲማዕዘናችን መጀመሪያው ላይ ማለት ነው። ከዛ ሁለት ሰንሰል ማዕዘናችንን እንሰራለን። ሶስት ድርብ ክሮሼ ከሶስት ሰንሰል ጋር ተመሳሳይ ቦታ ላይ ሶስት ድርብ ክሮሼ ከዛ በዚህኛውም ሱር ይሄኛውን ይሄኛውን እና ይሄኛውን ልክ እዚህኛው ጋር ይሄኛውን እንደሰራ ነው በሶስቱም ቦታ ላይ ሰርተን በድጋሚ እንገናኛለን። እሺ፣ ዙሩን ስትጨርሱ ልክ እንደዚህ እንደምታዩት በየአንዳንዱ ቦታ ላይ አንዳንድ አበባ፣ አጠቃላይ አራት አበባ እንደዚህ ይመጣልናል። ቀጥሎ እዚህ ጋር እንደምታዩት ይሄኛው በቀጭን ክር ነው። እዚህ አንድ ነው የመጣልን፣ ቀጥሎ ሁለት፣ ቀጥሎ ሶስት፣ አራት እያለ የሚተልቅ ስራ ነው። ቀጥሎ ሁለተኛውን አበቦች እንዴት እንደምንሰራ አሳያችኋለሁኝ።
እዚህ ጋር ሁለት ሰንሰል ሰርተን በጥልፍ ካገናኘን በኋላ ማዕዘኑን ሰርተን በድጋሚ እንገናኛለን። ማዕዘናችንን ከሰራን በኋላ ልክ ከታች ስንጀምር እዚህ ጋር በሰንሰል ሁለት ሰንሰል ሰርተን ድርብ ክሮሼት የሰራንበት ቦታ ላይ ከላይ አበባን የሰራ ነው። እንደምታዩት እዚህ ጋር ሁለት ክፍት ቦታ አለው። እዚህ ከታች ሁለት እንደነበረው አንዷን ስንሰራ ማለት ነው። እዚህ ጋር ግን አንድ ሁለት እንደ ካሬ የሚመስል ክፍት ቦታ አለ። በነዛ ቦታ ላይ አበባ የምንሰራበት ቦታ ነው ማለት ነው። ሁለት ሰንሰል አንድ ሁለት እዚችኛዋ ላይ አንድ ድርብ ክሮሼ ከዛ አንድ ሰንሰል እንሰራና እዚህ ጋር እንደጀመር ነው ትንሽ ረዘም እንደዚህ አድርገን ሶስት ጊዜ እዛው ድርብ ክሮሼት ከላይ ካለበት ቦታ ላይ ሶስት ጊዜ አንድ ሁለት ሶስት እንደዚህ ግማሽ ያላለቀለት ድርብ ክሮሼ እንሰራና ቀጥሎ በሁለቱም ላይ ተመሳሳይ እንሰራለን። አንድ ሁለት ሶስት ከዛ ሶስተኛው ላይም አንድ ሁለት ሶስት እንደዚህ ሶስቱ አጠቃላይ ሲመጣላችሁ ሁሉንም አጠቃላይ እንደዚህ ወስደን እንጠልፍና አንድ ሰንሰል ከዛ አራተኛ ጊዜኛው ጋር ከታች እንደሰራ ነው ትንሽ ሳብ እናደርግና ሶስት ጊዜ አንድ ሁለት ሶስት ሁሉንም አንድ ላይ አሳልፈን አንድ ሰንሰል እንሰራና እዚህ ከታች ያለበት ቦታ ላይ ከአበባው በፊት አንድ ድርብ ክሮሼ ሁለት ሰንሰል እዚህኛው ጋር አንድ ድርብ ክሮሼ እንሰራና አንድ ሰንሰል ሰርተን ተመሳሳይ ልክ እዚህ ጋር እንደሰራ ነው እዚህኛው ጋር እንሰራለን። ሶስት ጊዜ እናሳልፋለን። አንድ ሁለት ሶስት ከዛ እዚኛው እና እዚኛው ጋር ተመሳሳይ ልክ እንደዚህ አንድ ሁለት ሶስት እዚኛው ጋር አንድ ሁለት ሶስት ሁሉንም አንድ ላይ እንደዚህ እናሳልፍና አንድ ጠልፈን አንድ ሰንሰል ከሰራን በኋላ አንድ ሁለት ሶስት ሁሉንም ጠልፈን አንድ እናሳልፍና አንድ ሰንሰል ብቻ ሰርተን እዚህ ጋር ድርብ ክሮሼ ሁለት ሰንሰል አንድ ሁለት ከዛ ማዕዘናችንን እንሰራለን። ሶስት ድርብ ክሮሼ ከሶስት ሰንሰል ጋር ሶስት ድርብ ክሮሼ ተመሳሳይ ቦታ ላይ ማለት ነው። ከዛ ሶስቱን ዙር ልክኛውን ሶስቱን አንድ ሁለት ሶስቱን ዙር ልክ ተመሳሳይ ይሄኛውን እንደሰራ ነው ሰርተን ማዕዘኑን ጋር ስንደርስ በድጋሚ እንገናኛለን። እሺ፣ ዙሩን ስትጨርሱ ልክ እንደዚህ እንደምታዩት ግማሽ አበባ ይሰጠናል። ልክ እንደዚህኛው ሳይሆን ሁለቱ ይቀረናል። ይሄኛውን ዙር ስንሰራ ከላይኛው ሁለት ተጨማሪ ስናደርግ ነው እንደዚህ ቆንጅዬ አበባ አነስ ያለች የሰጠን። ይሄኛውንም
ከላይ ያለውን ዙር ስንሄድ እንደዚህ ተመሳሳይ ሁለት ተጨማሪ አበባ ይሰጠናል። የምንጨርሰው እንደዚህ ቀረብ አድርጌ ላሳያችሁ። ሁለት ሰንሰል ሰርተን በጥልፍ ካገናኘን በኋላ በእያንዳንዱ ላይ በጥልፍ አሳልፈን እዚህ ሰንሰል ያለበት ቦታ ላይ ሶስት ሰንሰል ሰርተን ማዕዘኑን ከሰራን በኋላ ተመሳሳይ ከታች ጀምሮ እንደሰራ ነው። ይሄኛውን ዙር ከላይ ያለውን እንዴት እንደምንሰራ አሳያችኋለሁኝ። እሺ ማዕዘናችንን በዚህ ከሰራን በኋላ ሁለት ሰንሰል አንድ ሁለት እዚህ ጋ አንድ ድርብ ክሮሼ ሁለት ሰንሰል አንድ ሁለት እስከ መጀመሪያዋ ጋ አንድ ድርብ ክሮሼ ሁለት ሰንሰል ልክ እዚህ ጋር እንደሰራ ነው። ሁለቱን እዚህ ጋር እንሰራለን። ያላለቀለት ሶስት ድርብ ክሮሼ አንድ ሁለት ሶስት፣ ሁሉንም አንድ ላይ እናሳልፋለን። ጠበቅ አድርገን ሁለት ሰንሰላችንን ከሰራን በኋላ ሌላ ተጨማሪ ሶስት ድርብ ክሮሼ ያላለቀለት እንደዚህ እንሰራና ሁሉንም አንድ ላይ ወስደን እንደዚህ ከጠለፍን በኋላ ተጨማሪ አንድ ድርብ ሰንሰል እንደዚህ እንደምታዩት አበባ ትሰጠናለች። እዚህ ጋ አንድ ድርብ ክሮሼ ሁለት ሰንሰል አንድ ድርብ ክሮሼ ሁለት ሰንሰል ከዛ ተመሳሳይ ልክ እዚህ ጋር እንደሰራ ነው። እዚህ ጋርም እንሰራለን። አንድ ሁለት ሶስት፣ ሁሉንም አንድ ላይ እንደዚህ እናሳልፍና አንድ ሁለት ጠልፈን ተመሳሳይ እዛው ላይ ሶስት ጊዜ አንድ ሁለት ሶስት ሁሉንም አንድ ላይ አንድ ሁለት እንደዚህ አበባ ምስል ይሰጠናል። ከዛ ድርብ ክሮሼ ሁለት ሰንሰል ድርብ ክሮሼ ሁለት ሰንሰል ማዕዘናችንን እንሰራለን። አንድ ሁለት ሶስት አንድ ሁለት ሶስት ሰንሰል ሰርተን ተጨማሪ ድርብ ክሮሼ እዚህ ጋር ሶስት ጊዜ እንሰራና ማዕዘናችንን እንሰራለን። እንደምታዩት በአንድ ነበር የጀመርነው፣ ሁለት ሆኖልናል። ዙሪያውን እንደዛው እያደረጋችሁ መጨረስ ትችላላችሁ። ሶስተኛው ዙር እንደምታዩት እንደዚህ ካሬ ካሬ የሚመስሉት አንድ ሁለት ሶስት አለ። ካሬው ሶስት አበባ ይሰጣችኋል። ልክ እዚህኛው ላይ እንደምታዩት በትንሿ እንደዛ እያለ አራተኛውንም ስትሰሩ ልክ ሶስተኛውን አሁን እንደሰራ ነው። ሁለተኛውን ሶስት አራት አምስት እያለ የሚቀጥል ስራ ነው። እንደወደዳችሁ ተስፋ አደርጋለሁኝ። ይህንን ስራ በሶስት ማዕዘን የምትፈልጉት ልጆች ካላችሁ በሶስት ማዕዘን መሰራት ይችላል። ኮመንት መስጫ ቦታ ላይ ልትተውልኝ ትችላላችሁ። ሰላም፣ ጤና፣ ፍቅር ባላችሁበት ይሁን። ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ከጓደኞቻችን ጋር እርስ በርስ እንድንማማር እናድርግ። ስለነበረን ቆይታ በጣም አመሰግናለሁ። ሰላም።